Siamo ragazzi di ያማኞች ክርስቶስ የሚያድርባቸው ውሳኔዎች ነው። ግልገሉ የወጣቶች ተላላቁ ታላቂቱ አርጋ የአባቶች የእናቶች ያማኞች ውሳኔ ናት። እና እግዚአብሔር አምላክ እንኳን ስኛ ሰዎችን በመልኩና ባህርያው የፈጠረን እኛንን ይቅርና ይህችን እንስሳ እንኳን አልናቃትም። በእሷ ላይ ተቀምጦ ወደ ቤተ መቅደሱ ገባ። ቤተ መቅደሱ በገባ ጊዜ ግን አንድ አሳዛኝ ነገር አግኝቶታል፣ አጋጥሞታል። ቤተ መቅደስ የጸሎት የምጽዋት የመንፈሳዊ አገልግሎት ቦታ እንጂ ለሌላ አይሆንም፣ አይሰራም። በዚያ ዘመን የነበሩ ታላላቅ ሰዎችና የቤተ መቅደሱ ሊቃውንቶች በቤተ መቅደስ የማይገባ ስራ፣ የትርፍ ስራ የሰሩበት ነበር። ከዚህ የተነሳ በቅጽረ ቤተ ክርስቲያን ላሞችን፣ በሬዎችን፣ ርግቦችን የተለያዩ ወርቁ እንዳበር በሩ እንዳወርቅ እየለወጡ ከእነ ጲላጦስ ወይም ደግሞ ከሮማዊ መንግስት ድብቅ የሆነ ጥቁር ገባ ማለት ነው፣ ባጭሩ ጥቁር ገባ ይሰራበት ነበረ። ከዚህ የተነሳ ጌታ ተቀይሞ ነበረ እና ወደ ቤተ መቅደሱ በገባ ጊዜ ሕፃናቱን ታላላቆችን እያመሰገኑት ይህ ማን ነው እየተባለ እየተደነቀ ወደ ቤተ መቅደስ በገባ ጊዜ እንዲህ ያለ መጥፎ ነገር አገኘና ያን ገቢያውን ፈታባቸው። ቤቴ የጸሎት ቤት ይባላል፣ እናንተ ግን ወንበር የጋሻ የሌቦች ዋጫ አደረጋችሁ ብሎ ላሞችንም በሬዎችንም ፍየሎችን በጎችን ርግቦችን ሁሉን በተነባቸው። ብታደርጉ ከእናንተ አንዱ ተነሱ አንድ ነገር ላደርግ ግን አይፈጸምበትም። ይህ ግን ጌታ ነው። ባጭቁም በጠባደረ ሰው ብሎ እንደ ሰው ያገኘውን ነገር ሁሉ የደረሰበት ሰው ሁሉ ያገኘው ቢሆንም አምላክነቱን ግን ተወዳዳሪ ያልነበረው እና በዚያ ሰዓት ቤት የአባቴ ቤት ነው፣ የጸሎት ቤት ነው። እናንተ ግን እንዲህ አድርጋችሁ የወንበዴ ጋሻ የሌቦች ዋሻ አድርጋችሁ ብሎ አውጡ ከዚህ ባለ ጊዜ ያጣን በዚያ ተሰብስቦ የነበረው ህዝብ የለንኳቾችን ሁሉ ልቡና በተኑ። ሁሉም ተሸብሮ ተንቀጥቅጦ የሚያልበት ሲጠፋ ጌታ ግን ደግሞ ተግሳሱን ሰጥቶ የሰዎችን ሀብት ደግሞ አላጠፋም። እዚያው ደግሞ ላሞችን ከብቶች እንዲወጡ አደረገ። ነገር ግን የእያንዳንዱ ዕቃ እንዲጠፋ አላደረገም። የሁሉም ዕቃ በየራስ በየኪሱ በየቃ በየቀው እንደንም ሰፍሮ አገንቶታ ዕቃቸው አልጠፋባቸውም። ከተግባራቸው የተነሳ ግን ገሰጻቸው፣ ቤተ መቅደሱን ከገቢያነት ነፃ አወጣው። ስለዚህ አምላካችን ሁላችንም ከበደል ነፃ ያወጣል። በቤተ መቅደስ የሚሰራው ጾምና ጸሎት፣ ምጽዋት በጎ ስራ ነው እና አንዳንድ ጊዜ በቤተ መቅደስ ያልሆነ ስራ ሊሰራ አይገባም። አሁንም ወደ ቤተ መቅደስ በምትመጡበት ሰዓት አሁን በዛሬ ዕለት በእውነቱ ሁሉ ግስ ሰዓቱን መስዋዕት አድርጎ ነው የመጣ። እያንዳንዱ ሰው የራሱ የሆነ የራሱ ቀጠሮ ይኖረዋል። የራሱ የሆነ ጉዳይ አለው፣ የራሱ የሆነ ችግር አለው። ያን ሁሉ ትቶ በዛሬ ዕለት ፈጣሪውን በማሰብ እንደ ሆሳዕና ሕፃናት በቤተ መቅደስ ተሰብስባችሁ ጌታ ልታመሰግኑ ይቅርታ ልጠይቁ መጠታችኋል። ይህ በጣም ትልቅ እድል ነው። በልባቸው እግዚአብሔር ባይሆን ባይኖር ኖሮ ይህን አታደርጉትም ነበር። አሁንም እግዚአብሔር ሁልጊዜ ከእናንተ ጋር ይሆንላችሁ። ይህ ነገር ግን ለዛሬ ቀን ብቻ አታደርጉ። ብዙዎቻችሁ ቤተክርስቲያን አትመጡ፣ እግዚአብሔር ጋር ብዙም አትገናኙ። ዛሬ ይፍቱኝ ነው ይፍቱኝ ብዬ ልምጣ ብላችሁ መጣችኋል። አይደለም። ነገስ የት ነው የምትሆኑ? የዛሬውንስ የትናንቱ ዛሬ ተፈታችሁ፣ ለነገስ ግን ልትሆኑ ነው።
በሰልና በሰልወን በሰልን ምግባር በሃይማኖት የቀናቸው ነው ነበር የሚገባቸው። እና ስለዚህ ይህ የሆነ እንደሆነ እግዚአብሔር ከክፉ ነገር ሁሉ ይጠብቀናል። ቅድም መልአከ ብርሃን ሲናገሩ ስለ ሀገራችን ተናግረዋል። እሱ በጽሑፍ የመጣ ነው። እኔ ደግሞ በዓይኔ ያየሁትን አንድ ነገር ልነግራቸው እፈልጋለሁ። ዘመናችን ክፉ ነው። በእነዚያ ሰዎች ላይ የደረሰው በእኛ ላለመድረስ ዋስትና የለንም። ዋስትናችን እግዚአብሔር ብቻ ነው። ስለዚህ አሁን አስቀድመን ሳይደርስብን ፈጣሪያችን ካልተማሰን ነው በእነሱ የደረሰ በእኛም መድረሱ አይቀርም። ዙሪያችን እሳት ነው ታጥሮብን ያለ። ሀገራችን በእሳት ነው ታጥራ ያለች፣ በመቅሰፍት ነው። ሰዎች ወገን በወገኑ ላይ እሳት ሆኗል። ወገን በወገኑ ላይ ሰይፍ ሆኗል። ወገን በወገኑ ላይ ድንጋይ ሆኗል። ቀጥቃጭ ደም አፍሳሽ ሆኗል። ይሄ በእውነት ከእግዚአብሔር የተሰጠ ሳይሆን ሰይጣን በሀገራችን ላይ ያዘነበብን መከራ ነው። በተለይ የፖለቲከኞቻችን ክፋት ነው ብሎ የሚያደርግብን። እንደ ዝንጀሮ ገመድ በየራሱ በየመንደሩ ጉድ ጉድ ብሎ ይዞ ህዝብን ከህዝብ የሚያፋጭ ይሄ የክፍፍል መንግስት፣ የቋንቋ መንግስት ነው። ይህም በእውነቱ ትንሹም ትልቁ ሴቱም ወንዱም ሊያወግዘው ይገባል። ሰው በሰውነቱ ነው ሰው ሆኖ መኖር የሚገባው እንጂ በቋንቋ አይደለም። እኔ ራሴ አንድ ቋንቋ ተናጋሪ ሲሆን ግን ከትምህርት ቤት ጀምሮ ከህፃንነት እስከ ሽምግልና የተወለድኩበት ቋንቋ አይደለም። ያስተማረኝ ለጵጵስና ሁሉ ያደረሰኝ ልብሴንም ምግቤንም ህይወቴንም እስካሁኑ ህይወት ድረስ ያዘኝ የተወለድኩበት ሀገር ቋንቋ ተናጋሪ ሰዎች ብቻ አይደሉም። ኢትዮጵያውያን በክርስቶስ ክርስቲያን የተባሉት ምዕመናን ናቸው። አሁንም እናንተ ልዩ ልዩ ቋንቋ ተናጋሪ ዋናቸው ከዚህ የተገናኘን በአምላካችን በመድኃኒታችን በሃይማኖታችን በኢየሱስ ክርስቶስ እና እንዲሁም ደግሞ በኢትዮጵያዊነታችን ነው። እኛን አንድ አድርጎ የሚይዘን ኢትዮጵያዊነታችን ነው። በሃይማኖት ተመሳሳይ የሆኑ ሰዎች በሃይማኖታችን፣ እዚያ በተጨማሪ ደግሞ በሃይማኖት እንኳን ባንመሳሰል በባህል እንኳን ባንመሳሰል ኢትዮጵያዊነታችን አንድ ሊያደርገን ይገባል። ሰው ሰውነት የሚባለው ሰው ለሰው ለራሱ በራሱ ሊደርስበት የማይወደው በሰው ሳያደርግ ሲቀር ነው። እና ባለፈው ወደ ሰንቆጣ ሄጄ ነበር። ሀገሩን አላውቀውም። እና ይህ ከደረሰው መከራ የተነሳ በሚዲያ በምናምን አይነበርኩኝ። እና እኔም እስኪ መቼስ እንደ ሰው በሩቁ ከማየው እስኪ ቀርቤ አይቻል በጣም ነው ቪዲዮ ሄጄ ነበርኩኝ። በእውነት ያሳዝናል። ላሊበላን ማይቻለው ሰቆጣን ማይቻለው ሰቆጣ ላይ ያለው ደግሞ የባሰ ነው። አምስት ቀን ገባን። እንደ አጋጣሚ እኔ ጋር ብዙ ሁለት አባቶች ነበሩ። ቀን ጳጳሳ ማታ ነበር የገባ ነው። ዝናባ ካፍቶ ጠዋት ኪዳነ መድኃኔዓለም ቤተክርስቲያን አደረሰን። ታላቅ የቆየች ጥንታዊት ቤተክርስቲያን ኪዳነ ምሕረት የምትባላለች ተብሎ እርሷን ልናይ ስንሄድ መርቷን እንዳሁን ቀደም ብሏል። ወደ ሁለት ሰዓት ይሆናል። ከዚያኛው ቤተክርስቲያን ወጥተን ወደዚያ ስንል ዝናብ ዘንሞ አድሮ አቧራውን ያው ደምድሞታል። እና በዚያ አቧራ ላይ የተደፋ ማሽላ ነበረ። ዝናብ ሲዘንብበት ያ ማሽላው ፈጧል። እንግዲህ ልብ አድርጎ ወገኖች፣ ከሜዳ ከአቧራ ላይ የፈሰሰን እህል የሚረቅመው ምንድን ነው? ምን ነበር መልቅም ያለበት? መንደር ከሆነ ዶሮዎች ይለቅሙታል። ከዚያ ያለፈ አዕዋፍ ናቸው፣ አሞራዎች ናቸው። ግን ከአሞራዎች ጋር እየተጋፉ ሰዎች ነው ስለ አንድ አንበሰር ያየ ነው። ልብ አድርጉ፣ አሞራዎችን ርግቦችን ሌሎችን እየተከላከሉ እነሱ ይለቅማሉ። አንዳንድ ፍሬ ከምን የተነሳ ነው?
በጣም አሳሳቢ የሆነ የችግር ዘመን መጥቶብናል። ከዚያም አልፎ ወደ አንደኛው ቦታ ስንል በጣም ብዙ ነው። አሁንም ደግሞ ሁለተኛው ቦታ ስንል አንድ ቤት ለሆነ ፋብሪካ የተሰራ ብረት ማቅለጫ ምናምን ተብሎ የተሰራ ቦታ ነው። ከዚያ ውስጥ 15,000 ህዝቦች አሉበት። አንዱ ቤት ውስጥ 15,000 እናቶች ስታይዋቸው ያሳዝናሉ። ህፃናቱ ስታያቸው ገርጠው ሌላ ናቸው። ትንንሾች ልብስ የማያውቁ ህፃናት ደግሞ ያ ልብስን የሚመስል ጡት ያሁኑ ቀደም እናታቸው ጡት ይግጣሉ። ግን ጡቱ የለም፣ ጨርቅ ለሚመስል የተሸበሸበ እንኳን ሌላ ነገር ያወጣ ለራሱ ማምጣት የለም። ፊታቸው ያሳዝናል። እና ስለዚህ በሀገራችን ዙሪያ የየነደለ ያለው ያውን ክፉ ሌላ ህዝብ ሳይመጣብን በራሳችን ህዝብ እርስ በርሳችን እንዲመኳናችን በጣም ያሳዝናል። እና በጸሎት ልንተጋ ይገባል። በዚያ አካባቢ ያለው መከራ እኛ ላይ አይደርስም ብለን ልንተማመን አንችልም። ስለዚህ አስቀድመን ጌታችን መድኃኒታችን የእኛ አባ ርሩ ነውና ከመቅሰፍት ከመከራ ከልዩ ልዩ ፈተና እንዲሰውረን በጸሎት መትጋት ያስፈልጋልና የዛሬን ቀን ብቻ መጠታችሁ ነገ ነገ በኋላ ይበቃናል ማለት የለባችሁም ለማለት ነው። ስለዚህ በዓል ከዛሬውም ቀን ጀምሮ ሳምንቱ በሙሉ የምስጋና ቀን ነው። ምስጋናው በተለየ የመስቀል ነው። መስቀሉን እያሰብ ኪርያላይሶን እንላለን። ኪርያላይሶን አቤቱ ይቅር በለን ማለት ነው፣ ሌላ አይደለም። እና ልዩ ልዩ የሆኑ ቃላት በዜማ የሚባሉ አሉ። በንባብ ይነበባል፣ ትንቢተ ነቢያት ይነበባሉ፣ ድርሳናት ይነበባሉ። በብሉይ ኪዳን እስከ አዲስ ኪዳን ጌታ የተናገራቸው ደቀ መዛሙርቱ ያስተላለፏቸው መልእክቶች፣ የተለያዩ መልእክቶች፣ እያንዳንዳችን ሕይወት የሚነካ መልእክት ይነበባል፣ ይነገራል። ስለዚህ ዛሬን ብቻ ይብቱኝ ብላችሁ ወደየ ቤታችሁ ሄዳችሁ ነገ አነገ በኋላ ከዚህ በኋላ አስፈለገብን ብላችሁ በቤታችሁ መቀመጥ አያስፈልግም። ለጸሎት ትጉ ነው። እማተ ደቂቆ ሕፃናት ከልጆችና በሕፃናት አንደበት ምስጋናን ለአንተ አዘጋጀህ ብሎ ነቢዩ እንደተናገረው ሙሉ ሌሊት አዕይንተ እግዚአብሔር ካህናት እንደ መላእክቱ ነው። ይህን ቀን ሲያስታውሱ ሲዘምሩ በነቢያት የተነገረውን በሊቃውንት የተደረሰውን ሁሉን ነገር ያን ሙሉ ሌሊት አድረዋል። እናንተም ከመጣችሁ ጀምራችሁ እስካሁን ድረስ የሰማያዊት ኢየሩሳሌም መንግስት መስላችሁ በቤተ ክርስቲያን ዙሪያ ከባችሁ ትታያላችሁና በዚያች አያ ያችን አያ ከነልጇ ያልናቀ ያላቃለለ አምላክ አሁንም እያንዳንዳችን በደላችን ሳይመለከት ቸርነቱን ወደ እኛ አድርጎ በሁላችን ላይ ይገርብን። በዓሉን የበረከት የጸጋ የክብር ያደርግላችሁ። በዓሉ እንግዲህ እግዚአብሔር ቸርነት ሆኖ ትንሣኤ ስንደርስም የትንሣኤውን በዓል እንደው የሌላችሁም መቼም በምስጋና በዓሉን አክብሩ። ያላችሁ ወገኖች ደግሞ እግዚአብሔር ዛሬ የሰጣችሁን ነገ ደግሞ ምን እንደሚሆን አይታወቅምና ከልባችሁ ራርታችሁ ጎረቤቶቻችሁን ሊለምኑ ያፈሩ ሊበሉ ያጡ በር ተዘግቶባቸው የሚያለቅሱ ብዙ ሰዎች አሉ። እነዚያን የጎበኛችሁ እንደሆነ እግዚአብሔር በሀብታችሁንም ያበዛል፣ ይባርካል፣ ትውልዳችሁን ይባርካል። በዓሉ እውነተኛ በዓል ይሆናል። የትንሣኤን በዓል እኛ ያገኙ ሰዎች ሀልቅ በለን ይበሉበት፣ ያጡ ሰዎች ደግሞ ሲያለቅሱ ሊውሉበት አይደለም። ያገኙ ያላገኙትን ሰዎች አስደስተው ከእግዚአብሔር ዋጋ ማግኘት። እናንተ ያገኛችሁ ሰዎች ያላችሁ ሰዎች ስትሰጡ እናንተ እግዚአብሔር ከእናንተ ጋር ሆኖ ለእነዚያ ደዎች ይሰጣል። እነዚያ ደዎች ደግሞ ተቀብለው ሲበሉ ሲጠጡ
እግዚአብሔር ከነዚያ ደዎች ጋር ሁሉ ይበላል ይጠጣል። ከናንተ ጋር ሁሉ ሰጣ ከነዚያ ጋር ደግሞ ሁሉ ይበላል ይጠጣል። ስለዚህ ሁለታችሁም ዋጋ አላችሁ ማለት ነው። ለሳቸው ዋጋ አለ፣ ለተቀባዮች ደግሞ እነሱ በልተው ጠጥተው እናንተን ሲያመሰግኑ እግዚአብሔር ይባርካችሁ። እና ስለዚህ አምላካችን ለብርሃነ ትንሣኤው በሰላም ያደርሰን። ብትሄዱ በየቤታችሁ ሰላም ይቆያችሁ። ከልጆችና ከሕፃናት አንደበት ምስጋናን አዘጋጅቻል የተባለው አምላካችን አሉ። ሕፃናቱን ከኛ ጸሎታችን ተቀብሎ ከምንሰማው ሁሉ መከራ እንዲሰውረን ፈቃድ ይሁንልን።